كقرب آمتات ودي بهاجراتشن يتسفاف يلون يهوتيل اندستري تكتلو على مقف أوك إننا درجة لاتشو هوتيلوش وده هاجراتشن بممتعت لايق جنيالو كنزي هوتيلوش مكاكلم بقربو مولو مسنادونا الدناقو أقل قلوت مستدي جمرو يماريوت اكسكيوتيف أبارتمنت هوتيل يتكسال هوتيلو بقرب يجمر مهونون تكتلو يأقل قلوتنا يدرات درجة بمي ملكتو درجة مدابي أكل بماسكمجم يأمس كوكب درجة لماغنيت مشارون أسملكتو هدار أسراراتكن هلتشي سمنت آمت أمرد يهوتيلو سراتن يوجنا هوتيلون ببالبيت النتية ميستدادرو የሰንሻይን ኢንቨስትመንት ግሩፕ የሥራ አመራሮችና ሰራተኞች ጥሪ የተደረገላቸው እንግዶች በተገኙበት የሽልማቱን ደስታ በጋራ አሳልፏል። Well, this is a 5-star rating. የእንግዲያ አምስት ኮከብ ደረጃ ወቀና ሲሆን ያው እንደምታወቀው በሆቴል ደረጃ በከፍተኛነት የሚገኝ ማረግ ነው። እናም በአዲስ አበባ ከሚገኙ አምስት ሆቴሎች መካከል አንዱ በመሆን ነው ይሄው ቀና የተሰጠን። ለወደፊትም በትጋት እንድንሰራና መስፈርቶችን ከማሟላት ባለፈ አስጠብቀን እንድንዘልቅ ያበረታናል። ከበርካታ የምዘናና የግምገማ ቀናት በኋላ የሚፈለገውን የጥራት ደረጃ ወይም ደግሞ ስታንዳርድ ማሟላታችን ሲገመገም ቆይቶ ይህን ደረጃ ልናገኝ በቅተናል። እናም በጣም ደስ ብሎናል። ዓለም አቀፍ ስምና የጥራት ደረጃ ያላቸው ሆቴሎች ወደ ሀገራችን መግባታቸው የቱሪስት ፍሰቱን ቁጥር ከማብራከቱ ባለፈ የአፍሪካ መዲና የሆነችውን አዲስ አበባ ከተማን እንደ አንድ የኮንፈረንስ ቱሪዝም መዳረሻ ወይም ለኮንፈረንስ ምቹ የሆነች ከተማ ሊያደርጋት እንደሚችልም እሙን ነው። ከዚህ ጎን ለጎን በአገልግሎት አሰጣጥ ዙሪያ በተመሳሳይ ድርጅቶች መካከለም ፉክክርን እንደሚፈጥር በዚህም ደንበኞች የተሻለ አገልግሎት እንዲያገኙ አስተዋጽኦ እንደሚያበረክትም ይታመናል። ሜሪየት እንግዲህ በጣም ትልቅ ስም ያለው ነው። በአለም ላይ ከ4600 በላይ ሆቴሎች አሉት። ዋናው መስሪያ ቤቱ አሜሪካ ሀገር ነው ግን በአለም ላይ ሁሉ ሀገር አለ ሆቴሉ። እዚህ ሀገር በተለይ ይሄኛው ሆቴል በአፍሪካና ሳብሳራ የመጀመሪያው ነው። እንደገና ደግሞ ሜሪየት ኤክዚኪዩቲቭ አፓርትመንት ይሄኛው ሆቴል አይነት በአፍሪካ የመጀመሪያው ነው። ለተመልካቾች ግን ትንሽ መግለጽ መፈልገው በዚህ አጋጣሚ ምንድነው ምንም እንኳን ስማችን ሜሪየት ኤክዚኪዩቲቭ አፓርትመንት ቢልም የአጭር አፓርትመንት ብቻ አይደለም። የአጭር ጊዜና የረጅም ጊዜ ቆይታ የሚያደርጉትን እንግዶች እናስተናግዳለን። በሆቴላችን ውስጥ ሬስቶራንት አለ፣ መዋኛ ስፍራ አለ። ሁሉ ነገር ሌሎች ሆቴሎች ያላቸውን ያሟላ ነው። እንደው ስሙ አንዳንድ ሰዎችን ግራንድ ያጋባ ብዬ ይሄን ለመግለጽ ፈልጌ ነው። Well, as you know, we've been open only for about 6 weeks. እንደሚታወሰው አገልግሎት መስጠት ከጀመረን ገና 6 ሳምንታችን ነው። እናም ለዚህ ውጤት መምጣት ዋነኛ ተመስጋኞች ሰራተኞቻችን ናቸው። በሆቴል ኢንዱስትሪ ላይ ከፍተኛውን የጥራት ደረጃ ይዘናል። በዘርፉ ስንዘልቅም ጥራት ያለው አገልግሎታችንን በማቅረብ የደንበኞቻችንን ፍላጎት ለማርካት በመትጋት ላይ እንደምንሰራ እምነታችን ነው። የተሰጠንን ደረጃም ይገባናል ብለን እናምናለን። ደስተኞችም ነን። These 5 star ratings for our property. እንግዲህ 5 ስታር ለመሆን ብዙ መሟላት ያለባቸው መስፈርቶች አሉ። እና እንግዲህ ሜሪየት ይሄን ሁሉ አሟልቶ ነው ሁሉ ነገር ነው ቼክ የሚደረገው። ይሄን ሁሉ በማሟላታችን ውጤቱ እንግዲህ የተሳካ ሆኗል። ከጥቂት ሳምንታት በፊት በመዲናችን የሚገኙ ሆቴሎች የሆቴሎችን ደረጃ ለመመደብ በተቀመጡ መስፈርቶች አንጻር በመመዘን ደረጃቸውን የሚገልጽ የኮከብ ደረጃ ሲሰጣቸው የቆየ መሆኑ የሚታወስ ሲሆን የማሪዮት ሆቴል ይህንን ደረጃ አሁን እንዴት ሊያገኝ እንደቻለም ጠይቀናቸው ነበር። ዛሬ ነው ያገኘነው። ምንድነው ሌሎች ሆቴሎች እንግዲህ ቀደም ሲልኛ ሳይካ የኛ ሆቴል ሳይከፈት ጀምሮ ይሄንን ቼክ የሚደረጉበትን ጊዜ እኛ ክፍታል ነበርንም። ስለዚህ ያንን ጊዜ አልፈነዋል። በአጋጣሚ ግን ያ ድርጅት እዚህ አካባቢ ነበር በቅርብ ጊዜ ማለት ነው። ስለዚህ ያንን መስፈርት ማሟላት አለማሟላታችንን ቼክ ለማድረግ ፈቃደኛ ነበር። ቼክ አደረገን፣ አዩ፣ ሁሉ ነገር አለን፣ ሁሉ ነገር ተሟልቷል። ስለዚህ ያንን እድል አግኝተናልና
ጥሩ አጋጣሚ ነው ሆነልን ለኛ በሰንሻይን ኢንቨስትመንት ግሩፕ በባለቤትነት ከሚመሩት ሆቴሎች መካከል የማሪዮት ኤክስኪዩቲቭ አፓርትመንት ሆቴል አሁን አገልግሎት በመስጠት ላይ የሚገኝ ሲሆን በቀጣይም በተመሳሳይ መልኩ ባለ 5 ኮከብ ደረጃ ያለው ሆቴል በቦሌ መድኃኔዓለም አካባቢ እያስገነባ ይገኛል። በተጨማሪም በሐዋሳ ከተማ የሂልተን ሪዞርትን ለመስራትም የተፈራረመ መሆኑም ይታወሳል። የሰንሻይን ኢንቨስትመንት ግሩፕ አመራሮችም አሁን ያገኙት ደረጃ በቀጣይ በሆቴል ኢንዱስትሪው ዘርፍ ለሚሰሯቸው ሰፊ ስራዎች እንደማበረታቻ እንደሚቆጥሩትም ገልጸውልናል። ትልቅ ነገር ነው። በአሁኑ ጊዜ እንደምታዩ አንድ ሰው ሆቴል ለመያዝ ሲያስብ መጀመሪያ ያ ሆቴል ምንድነው፣ ምን ያህል ኮከብ ደረጃ ያለው ነው የሚለውን መቼም ሳያጣራ ትራቭል አያረግም። ከቱም በአሁኑ ጊዜ ቴክኖሎጂው ዓለምን አገናኝቶ ይለ በዚህ ምክንያት ስለኛ ሆቴል ለማወቅ 5 ስታር መሆናችንን ሲያቁ ወዲያውኑ የኛ ደረጃ የትካ እንዳለ ያቆታል ማለት ነው። ያ እንግዲህ ትልቅ ስፍራ ያስይዘናል በመንገደኞች ወይ በተጠቃሚዎች ዘንድ ማለት ነው። የስራ ባልደረቦቻችን በሙሉ ይሄንን ውጤት በማግኘታችን እየጠበቅነው የነበረ ነው፣ ግን ሆኖ ደግሞ ስናገኘው የበለጠ ደስታ ተሰምቶናል።